ልጆች ሆይ ለወላጆቻችሁ በጌታ ታዘዙ ይህ የሚገባ ነውና መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም አባትህና እናትህን አክብር እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁም ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ እግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሆኑ ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንደሚቀበለው ታውቃላችሁና እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንደማያደላ ታውቃላችሁና ይላል ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን በቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃድ ይሁንልን እንግዲህ በወላጅና በልጅ መካከል ላለው ግንኙነት መሰረቱ ምንድነው ካልን ልደት ነው ይሄ ግንኙነት ደግሞ እንዲቀጥል የሚያደርገው ምንድነው ካልን ፍቅር ነው ዳርቻው ግን ሞት ነው በእኛና በእግዚአብሔር መካከል ላለው ግንኙነት ግን ላለው ግንኙነት መሰረቱ ምንድነው ዳግም ልደት ነው ወይም ዳግመኛ መወለድ ነው ቀጣይነቱን የሚያገኘው ደግሞ በቅድስናና በፍቅር ነው ዳርቻው ግን ሞት ሳይሆን መቃብር ሳይሆን ዳርቻው ሰማይ ነው ምክንያቱ ምንድነው ስንል እግዚአብሔር የዘላለም አባት ነው ከመካከላችሁ አባት የሌለው ማን ነው ብዬ ብጠይቅ ምናልባት ብዙ ሰው እጁን ሊያወጣ ይችላል ምክንያቱም የምድሩ አባት የሞት መሰናክል አለበት ሁልጊዜ ግን በስፍራው የሚገኝ ሁልጊዜ ባድራሻው የሚገኝ ወራትና ዘመናት የማያስቆሙት ሞት የማያሸንፈው የሁልጊዜ አባት እግዚአብሔር ስሙ የተመሰገነ ይሁን በእውነት በዛ ነው ኢሳይያስ ምዕራፍ 9 ቁጥር 6 ላይ እግዚአብሔር የዘላለም አባት ነው ይላል እሱ ምንድነው የዘላለም አባት ስለ ዳዊት ስታስቡ ዳዊት ብዙ ልጆች አሉት ግን ከልጆቹ መካከል በጣም የሚጨነቀው በጣም የሚያስብለት አንጀቱ የሚንሰፈሰፍለት ለሰሎሞን ነበር ታዲያ እግዚአብሔር ስለ ሰሎሞን ምን ብሎ ተናገረው አንደኛ ዜና መዋዕል ምዕራፍ 22 ቁጥር 10 ላይ ልጄ ይሆናል እኔም ደግሞ ምን ሆነዋለሁ እኔም አባቱ ሆነዋለሁ አለ ስለዚህ በዚህ ቃል ረፍ ብዙ አትጨነቅ ማለት ነው ወንድሞች ዛሬም ለልጆቻችሁ በጣም የምትጨነቁ ለልጆቻችሁ በጣም የምታስቡ ስለ ልጆቻችሁ በጣም እንደው የምትታመሙ ሳይወድቁ የተሰበራችሁ ስለ ልጆቻችሁ ሳይሞቱ ጥቁር የለበሳችሁ እግዚአብሔር ምንድነው የሚለው ካላችሁ እኔ አባት ሆኖአለሁ እርሱ ልጅ ሆነኛል ነው የሚላችሁ ወገኖች ስለዚህ ብዙ ስለ ልጆቻችሁ አትጨነቁ ከእናንተ የሚጠበቀውን አድርጉላቸው ድርሻችሁን ተወጡ ከዚህ ውጭ ግን ለእግዚአብሔር እጅ አሳልፋችሁ ልትሰጡ ይገባል ምክንያቱም በጣም ካየናቸው ሰውም አይሆኑም እኮ በጣም የምንንሰፈሰፍላቸው ከሆነ ይቀጣሉ ስለዚህ ይሄ ቃል ያሳርፈን ወገኖች ይሄ ቃል ልባችንን ሊደግፈው ይገባል ልጆቻችን የእግዚአብሔር ሲሆኑ ነው ለእኛም ለሀገርም ለቤተ ክርስቲያንም ለራሳቸው መጥቀም የሚችሉት ክፍሉ ስለ ልጅና ስለ ወላጆች በመናገር ነው የሚጀምረው
ምንድነው የሚለው ልጆች ሆይ ለወላጆቻችሁ በጌታ ታዘዙ ይህ የሚገባ ነውና ልጆች ለወላጆቻቸው መታዘዝ እንዳለባቸው ነው እንግዲህ ቅዱስ ጳውሎስ እየተናገረ ያለው ልጆች ለወላጆቻቸው ለምንድነው መታዘዝ ያለባቸው ካልን ክርስቲያኖች ስለሆኑ ነው የክርስትና መገለጫው ክርስትና የሚብራራው ክርስትና የሚገለጠው በምንድነው ካልን በመታዘዝ ነው እግዚአብሔር አመፀኛ ልጆች የለም እግዚአብሔር ታዛዥ ልጆች ነው ያሉት ሲጠራቸው አቤት የሚሉ ሲልካቸው ወዴት የሚሉ ታዛዥ ልጆች ነው ያሉት እግዚአብሔር ወገኖች ስለዚህ ልጆች ክርስቲያን ከሆኑ ግድ ለማን መታዘዝ አለባቸው ለወላጆቻቸው መታዘዝ አለባቸው ያም ብቻም አይደለም ጌታ ደስ ስለሚለው ልጆች ለወላጆቻቸው መታዘዝ አለባቸው ቆላሲየስ ምዕራፍ 3 ቁጥር 20 ላይ ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ ይላል ማንን ደስ የሚያሰኝ ስለሆነ እግዚአብሔርን ደስ የሚያሰኝ ስለሆነ እግዚአብሔር ደስታ ደግሞ የመኖራችን ጉልበት ነው የመኖራችን አቅም ነው ወገኖች ስለዚህ ልጆች ለወላጆቻቸው ሲታዘዙ የጌታን ደስታ ያሰቡ መሆን አለበት ያን ብቻም አይደለም መልካም እንዲሆንላቸው ነው የሚለው ቃል መልካም እንዲሆንላቸው ዘመናቸው ሁሉ እንዲባረክ መንገዳቸው እንዲቀና ስራቸው ሁሉ እንዲከናወን ለወላጆቻቸው መታዘዝ እንዳለባቸው ቅዱስ ጳውሎስ ይናገራል አው መልካምን ቀን ለማየት መልካም መሆን ያስፈልጋል በጎን ቀን ለማየት በጎ መሆን ያስፈልጋል ወገኖች መጽሐፉም እንደሚል ሰው ሁሉ የመንገዱን ፍሬ ነው የሚበላው መልካምን መንገድ ከመረጣችሁ የመልካምን መንገድ ፍሬ ትበላላችሁ ክፉን መንገድ ከመረጣችሁ የክፉን መንገድ ፍሬ ትበላላችሁ ጉዳዩ የምርጫ ጉዳይ ስለዚህ መልካም እንዲሆንላቸው ልጆች ምን ጊዜም ለወላጆቻቸው መታዘዝ አለባቸው ያን ብቻማ አይደለም እድሜያቸው እንዲረዝም ክፍሉ እንደሚናገር መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም እናትና አባትህን አክብር ነው የሚለው እድሜ እንዲረዝም አያችሁ እድሜን ከሚያራዝመው አንዱ ምንድነው ለወላጅ መታዘዝ አዎ ሽበትን ያላቀች ወጣትነታችን ተባረከች ትሁን ይላሉ የጥንት ሰው አያት ሽበትን ለማየት ሽበትን ማክበር ያስፈልጋል ምክንያቱም የእድሜ አንጓይ ይመታል የእድሜ ጸጋ ይቆረጣል ወገኖች ስለዚህ እድሜን ጠግበን ለመሞት ከፈለግን ግድ ወላጆቻችንን ማክበር አለብን ለወላጆቻችን መታዘዝ አለብን ወገኖች ቁጥር 2 ላይ ምንድነው የሚለው መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም አባትና እናትህን አክብር እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት ይላል እናትና አባትን ምን በል አክብር እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት አያችሁ እናትና አባትን ማክበር ምንድነው ማለት ትእዛዝ ነው ቃሉ የትእዛዝ አንቀጽ ነው አድርግ ካለ እግዚአብሔር ማድረግ ነው ወገኖች እናትና አባትን ማክበር ማለት ምን ማለት ነው ይሄ ቃል እንደው ባንድ ፍቺ ባንድ ትርጉም ብቻ እንደው ተናግረን የምናልፈው ነገር አይደለም ብዙ ትንታኔ አለው በርግጥ አባትንና እናትን ማክበር የመጀመሪያው ውጤታማ በመሆን በትምህርት በትዳር በራይ በስራ ባንዳንድ ተግባራችን ውጤታማ ስንሆን እናትና አባት ደስ ይላቸዋል እነሱን ከመናከብርበት አንዱ ወገኖች ይሄው ነው ሶሎሞን በመጽሐፈ ምሳሌ ምዕራፍ 23 ቁጥር 24 ላይ የጻድቅ አባት እጅግ ደስ ይለዋል ጠቢብንም ልጅ ወለደ ሐሴትን ያገኛል ይላል አያችሁ በልጆቻቸው ውጤታማ መሆን ማን ደስ ይሰኛል ማለት ወላጅ ደስ ይሰኛል ማለት ነው ወላጅ ሐና በልጇ በሳሙኤል ደስተኛ ነበረች
ያዕቆብም በዮሴፍ ይደሰት ነበር። በአንጻሩ ደግሞ ኤሳው ለይስሐቅና ለርብቃ ሐዘን ነበር። እንዲህ እንዳይሆን ነው እግዚአብሔር ቃል የሚመክረን ወገኖች። እናትና አባትን አክብር። ሌላው ማክበር የወላጅን ውለታ በማሰብ እቺም የወላጅ ውለታ ብዙ ነው። የእናትን ውለታ ስናስብ 9 ወር ከ5 ቀን በሆድ ከመሸከም ጀምሮ አምጦ ከመውለድ ጀምሮ እንደውም አሁን ይሄ ነገር እየቀረ ልጅ ሆድን ሰንጥቆ ነው የሚወጣ አይደል? ይሄም እኮ የእናት ውለታ ነው ወገኖች። ያን ብቻም አይደለም አጥብቶ ማሳደግም አለ። እንቅልፍ አጥቶ መንከባከብ አለ። ሲያለቅሱ ያባብላሉ። ይሄ ሁሉ የእናት ኃላፊነት ነው። አባትም የልጅን ፍላጎት ለማሟላት ይደክማል፣ ይለፋል፣ ይጥራል። ልጁ ሲነካበት እሱ እንደተነካ ያህል ይሰማዋል። ይሄን ሁሉ ማሰብ ያስፈልጋል ወገኖች። አንገት የተፈጠረው ዞር ብሎ ለማየት ነው ይባላል አይደል? አው ዞር ብሎ የወላጅን ውለታ ማሰብ ይገባል። እናትና አባትን ማክበር ውለታቸውን ማሰብ ነው ወገኖች። ያን ብቻም አይደለም በሚያስፈልጋቸው ነገር ሁሉ መርዳት፣ መጦር፣ ማገዝ፣ መደገፍ፣ ይሄ ወላጅን ማክበር ነው ወገኖች። የዛሬ ሳምንትም ብያቸዋል። ትዳራቸውን እየፈሩ ወላጆቻቸውን የማይረዱ ሰዎች አሉ። ግን ትጸጸታላችሁ። ዛሬ ማድረግ የምትችሉትን ሁሉ አድርጉ። አልብሷቸው፣ መግቧቸው። እንደው በትልቁ ባይሆንም አቅማችሁ በሚፈቅደው መልኩ ለወላጆቻችሁ ወገኖች የምትችሉትን ሁሉ አድርጉ። ያኔ ደስታችሁን አታጡ። ወደ ቁጥር 4 ስንሄድ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። ይሄ ደግሞ ለወላጆች ሐዋርያው ቅዱስ ጳውሎስ የመከረው ምክር ነው። እናንተ አባቶች ሆይ ልጆቻችሁን በማን ምክር? በጌታ ምክርና ተግሳጽ አሳድጓቸው። ስለዚህ ወላጆች ልጆቻቸው እንዲታዘዙላቸው ከፈለጉ ለልጆቻቸው የጌታን ምክር ማስተማር አለባቸው፣ የእግዚአብሔርን ቃል ማስተማር አለባቸው። ካለበለዚያ እንደ እግዚአብሔር ቃል ካልተቀረጹ፣ በእግዚአብሔር ፊት ካላደጉ ተመልሰው አመፀኛ ነው የሚሆኑት። ስለዚህ ልጆቻችሁን በእግዚአብሔር ቃል ለመቅረጽ ትጉ ወገኖቼ። ምክንያቱም ዛሬ ላይ በትንሹ የሚያደርጉትን ነገ በትልቁ ያደርጉታል። ዛሬ ላይ ጸሎትን አለማምዷቸው፣ ዛሬ ላይ መጽሐፍ ቅዱስን ማንበብ አለማምዷቸው፣ የተቸገረን መርዳትን አለማምዷቸው ነገ በትልቁ ያደርጉታል ወገኖች። ስለዚህ ልጆቻችን እንዲታዘዙልን ሁል ጊዜ የእግዚአብሔርን ቃል ልንመክራቸው፣ ልናስተምራቸው ይገባል። ያን ብቻም አይደለም በጎ ጎናቸውን ልናደንቅ ይገባል። ማድነቅ ያስፈልጋል። ማድነቅ ለተጨማሪ ስራ ማስራብ ነው። ጎሽ፣ ጥሩ ነው የሰራኸው፣ በጎ ነው የሰራኸው፣ ቀጥልበት ስንላቸው ወገኖች ይበረታሉ፣ ይነቃቃሉ። ካለበለዚያ ጊዜ የማንሰጣቸው ከሆነ፣ ቦታ የማንሰጣቸው ከሆነ፣ በትንሹም በትልቁም ነገር የምንቆጣቸው ከሆነ፣ በተቋጠረ ግንባር በሻከረ ቃል የምንመልሳቸው ከሆነ ወገኖቼ እናስቆጣቸዋለን፣ ልባቸውን እናዝለዋለን፣ ለክፉ ነገር እንዲነሱ እናደርጋቸዋለን። ስለዚህ ወላጆች ድርሻችሁን እወቁ፣ ኃላፊነታችሁን እወቁ። ልጅ ስናመጣ ሰው ለማድረግ መሆን አለበት። ስለዚህ እናንተ አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። ቁጥር 5 ላይ ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። ይሄ ደግሞ ለሰራተኞች የተላለፈ መልእክት ነው። ባሪያዎች ሆይ ለክርስቶስ እንደምትታዘዙ። ለክርስቶስ በምንድን ነው የምንታዘዘው? በፍቅር ነው የምንታዘዘው፣ በቅንነት ነው የምንታዘዘው። ስለዚህ ለክርስቶስ በፍቅር እንደምንታዘዙ ሁሉ ለአሰሪዎቻችን እንዲሁ ልንታዘዝ ይገባል እያለ ይህንን ስናደርግ ደግሞ
قطر عمست الناح قطر سبست لا ينقر سراتون ستسارو يتعززاتو تنقر ستادرقو لك يجزي عميرن فقات اندم تفتسمو هناتو نو يميلو يام بچام مير اللم لتايتا سايون سو اللم اس دست سايون جزي عمير دستي لوار بلاتو لجيدو چاكو تعززو الله مكنياتو دقمو بمچارشا سننقر جزي عمير بدلاتني من بسار زياره الوادان يتفلال الى الوكلوش او يماننن بدلات يما يصاب كيتانوس سلازي لغيتو تشاچو ستتاززو لك لكريستوس اندم تتاززو كناچو باكبروت بتامانينت تاززو يالك كريستوس باولوس ينكرا قتلوا انانتم غيتوچوي زاچاون تتاچو ديو وادرغولاچو بنرسونا بنانت لا يميغزاو غيتا በሰማይ እንዳለ ለሰው ፊትም እንዳዳለ አታውቃላችሁና ዛቻውን ትታችሁ በተለይ ትልቁ ችግር ምንድነው ካለ እንደ ግፍም የሚታየው አሰሪዎች የሰራተኞችን ደሞዝ የሚያስቀሩ ከሆነ ይሄ ከባድ ምክንያቱም ቃሉ እንደሚናገር በሰማይ ምን አለ ይላል ፈራጅ አለ ደሞዝ ማለት ምን ማለት ነው ደምና ወዝ ማለት እኮ ነው አያችሁ በዛ ገንዘብ ውስጥ ምን አለ? የሰውየው ደም አለ፣ ትግስት አለ፣ ወዝ አለ፣ ድካም አለ። ስለዚህ ደሞዙን ስናስቀርበት ይሄን ሁሉ ነው የምናስቀርበት። ስለዚህ አትዛቱባቸው የሚገባቸውን ነገር ስጧቸው ያለ ቅዱስ ጳውሎስ። ካለበለዚያ ግን እግዚአብሔር ይፈርዳል።